ስርዓተ ንግስናቸው በኋላ በወሩ ራስ መንገሻና ራስ አሉላን ለማስማማት ወደ ትግራይ ዘመቱ። ዚያም ሲደርሱ ጣሊያኖች በውጫሌ ውል ከተጠቀሰው ግዛት አልፈው ሌሎች ከተሞችን መያዛቸው አንሶ በጃንዋሪ 29 ቀን 1990 ዓመተ ምህረት በጄኔራል ኦሬሪዮ የሚመራው ጦር አድዋና አክሱምን ያዘ። ጤ ምኒልክ በፌብራሪ 23 ቀን 1990 ዓመተ ምህረት በቀጥታ ወደ መቀሌ በመሄድ ጄኔራል ኦሬሪዮን ለምን እነዚህን ከተሞች እንደያዘ አስጠየቁት። ጄኔራሉም ወደዚህ ከተሞች የገባው ግዛት ለማስፋፋትን ሳይሆን የተራቡትን ለመመገብ ነው በማለት የማይመስል ምክንያት ሰጠ። አጤ ምኒልክ እዚያው መቀሌ ያሉ የውጫሌ ውል ሲጸድቅ ለመገኘት ወደ ሮም ሄዶ የነበሩት ራስ መኮንን ብዙ የጦር መሳሪያ ይዘው ሲመለሱ እዛው አግኝተው ድንበርን በተመለከተ ሌላ ተጨማሪ ውል እንደፈረሙና ኢጣሊያኖች ኦክቶበር 1 ቀን አሉበት ቦታ እንደሆኑ አስረዱ። አጤ ምኒልክ ደግሞ ከሌሎች እንደተረዱት ኢጣሊያኖች ከተባለው ቀን በፊት ቀድመው በውጫሌ ውል ከተጠቀሰው ድንበር አልፈው ገብተው መሬት እንዲያዙ አስረዱ። አጤ ምኒልክ ኢጣሊያኖች ራስ መኮንንን እንዳታለሏቸው ቢገባቸውም ኢጣሊያኖች ከያዛቸው ቦታዎች በቶሎ ለቀው እንዲወጡ አዘዟቸው። ኢጣሊያኖች ግን ከአድዋ ከአክሱም ለቀው ወጥተው በኦክቶበር 1 ከያዙት ቦታ ላይ ቆሙ። አጤ ምኒልክ ወደ መናገሻ ከተማቸው ተመልሰው ድንበርን በተመለከተ ውይይቱን ቀጠሉ። ይህ በእንዲህ እንዳለ ስለ ስነ ስርዓት ግዛታቸው ደብዳቤ ጻፉላቸው። እንግሊዝና ጀርመን ለአጤ ምኒልክ በጻፉት መልስ ላይ በውጫሌ ውል መሰረት ግንኙነታችን በቀጥታ ሳይሆን በጣሊያን በኩል ሊሆን እንደሚገባ አስረዱ። ይህ ደግሞ አጤ ምኒልክን ይበልጥ አስቆጣ። አንቶኖሊ የተካነው ሳሊምቤኒም የ17ኛው አንቀጽ እንዲያብራራ ሲጠየቅ በአማርኛውና በጣሊያንኛው መካከል የትርጉም ልዩነት እንዳለ ያወቀው ያኔ ነበር። አጤ ምኒልክ ለሳሊምቤኒ ግልጥ ባለ አማርኛ ይህች ሀገር የኔ ናት፣ የማንም አይደለችም፣ ማንም ደግሞ ሊወስዳት አይችልም በማለት ተናገሩ። በሴፕቴምበር 1990 የውጫሌ ውል እንዲሻሻል በማለት ደብዳቤ ላኩ። የጣሊያን መንግስትም ውሉ እየተበላሸ መሄዱን በመረዳት አንቶኖሊ መልሶ ላከው። አንቶኖሊም በዲሰምበር 17 ቀን 1890 እንጦጦ ደርሶ 17ኛው አንቀጽ ተበላሽቷል ወይም ተሳስቷል የሚል ኢጣሊያ አትቀበልም፣ በዚህ ጉዳይ ማንም ሊያስገድዳት አይችልም፣ ምክንያቱም ክብሯን የምትጠብቅ ታላቅ አገር ናትና በማለት የጣሊያንን አቋም አጠናክሮ ሲናገር፣ ይሄኔ እቴጌ ጣይቱ አቋርጠው አንተ የምትለው በአንቀጽ በአማርኛ የተጻፈው ምን እንደሚል ለመንግስታቱ እናሳውቃለን። አንተ እንደምትለው እኛ ክብራችንንም እንጠብቃለን። አንተ የምትመኙት የኢትዮጵያን በእናንተ ስልጣን ስር እንድትሆን ነው። ይህ ደግሞ ለምንም ጊዜ የማይሆን ነገር ነው አሉት። አንቶኒሊም የውጫሌውን ለአምስት ዓመት ሲሆን አሁን የቀረው ደግሞ 3 ዓመት ብቻ ስለሆነ ለማንኛውም ይህ የቀረውን ጊዜ እንዳለ ይለፍ አለ። አጤ ምኒልክ እንዲህ አይነቱን እንኳን 3 ዓመት 3 ቀን አያድርም፣ ይልቁንስ አሁኑ ይሻሻል አሉት። አንቶኖሊም ደጋግሞ ለትንሽ ጊዜ ብለን አንጣላ፣ የውሉ ጊዜ ሲያልቅ ይህን አንቀጽ ልናሻሽለው እንችላለንና አሁን 17ኛው አንቀጽ አይነሳ ይቅር አለ። አስተርጓሚው አቶ ዮሴፍ ቀበል አድርገው 17ኛው አንቀጽ አይነሳ ይቅር ብሎ ተረጎሙ። አጤ ምኒልክ ትርጉሙን ሲሰሙ ድሮስ ቢሆን እኔ ያልኩት 17ኛው አንቀጽ እንዲቀር አልነበረምን? አሁንም እሺ ይቅር ይሰረዝ አሉ። በዚህ አባባል ሁለቱም ስለተደሰቱ ቃሉ እንደገና በአማርኛ
17ኛው አንቀጽ ተሰርዟል የሚል በሁለት ወረቀት ላይ ተጽፎ አንዱ ለኮንት አንቶኒ ሲሰጥ ሌላው በቤተ መንግስቱ እንዲቀመጥ ተደረገ። በማግስቱም ያን ጽሑፍ ወደ ጣሊያንኛ ሲያስተረጉሙ 17ኛው አንቀጽ ተሰርዟል የሚል ሆኖ አገኘው። ወዲያውም ተደናግጦ ወደ ቤተ መንግስቱ በመሄድ ለምን ተሰርዟል የሚል ቃል እንደተጻፈ ብሎ ጠየቀ። አጤ ምኒልክም ሁለታችንም ተነጋግረን አንተ ወደህ የጻፍከው እንጂ እኛ የጨመርንበትም የቀነስንበትም ነገር የለም አሉ። ክርክሩ እየሰፋ ሲሄድም የውጫሌ የተዋዋልንበት በፈረንሳይ ቋንቋ የተጻፈው ይታይልኝ አለ። ቴጌ ግን እኛ የምናውቀው በአማርኛ የተጻፈውን እንጂ ያንተን የፈረንጅ ቋንቋ እኛ አናውቅም። አንተ ግን የእኛን ቋንቋ ታውቃለህ፣ በአማርኛ የተጻፈውን እየው አሉት። በዚህ ጊዜ አንቶኒ ተናዶ አዲሱን ውል ቀዶ ወዲያው ጣለውና ውሉ የኢጣሊያን መንግስት በጦር ኃይል ያስከብረዋል በማለት እየተቆናጠረ ተናገረ። በዚህ ጊዜ እቴጌ ሳቅ ብለው የዛሬ ሳምንት አድርገው፣ በዛ ላይ ለአንተ የሚደነግጥ ሰው የለም። ሂድ የፎከርክበትን አሁኑኑ አድርገው፣ እኛ የመጣውን እንመልሰዋለን። እግሩን ለጠጠር ደረቱን ለጦር ሰጥቶ አገሩን የሚያድን ሰው የሌለ እንዳይመስል፣ ደሙን አፍስሶ ለሀገር ሞቶ ጌጥ እንጂ ሞት አይባልም። አሁኑኑ ሂድ አይምሽብህ። የፎከርክበትን ባሻ ጊዜ ታደርገዋለህ፣ እኛም እዚያው እንጠብቃለን። እኔ ሴት ነኝ፣ ጦርነት አልወድም፣ ግን እንዲህ አይነቱን ውል ከመቀበል ጦርነት መርጣለሁ አሉት። አጤ ምኒልክ የውጫሌውን ውል በተዋዋሉ በአራተኛው ዓመት ለአውሮፓ ኃያላን መንግስት የውጫሌ ውል ማስፈረማቸው የካቲት 4 ቀን 1885 ፌብራሪ 1893 በደብዳቤ አሳወቁ። በዲሴምበር 1893 በጠቅላይ ሚኒስቴርነቱ ቦታ ላይ ተመልሶ የተቀመጠው ክሪስፒ አንቶኒሊን የውጭ ጉዳይ ሚኒስቴር ጸሐፊ፣ ጄኔራል ባርቴሪ ደግሞ አዲሱ የኤርትራ ገዢ አድርጎ ሾማቸው። ጄኔራል ባርቴሪ በ1894 መጨረሻ ላይ ጦሩን እየመራ ወደ ትግሬ ግዛት ዘልቆ በመግባት ከተሞቹን መያዝ ጀመረ። ጄኔራል ባትሬሪ በ1895 በበጋው ወራት ለእረፍት ወደ ሮም በሄደበት ጊዜ በጣሊያን ፓርላማ ተገኝቶ ንግግር ከማድረጉ በፊት አባላቱ ከመቀመጫቸው ተነስተው የደመቀ ጭብጨባ በመስጠት ተቀብለውታል። ንጉስ ኡምበርቶንም ድል አድርገው ጄኔራል ባርተሪን በማለት በማድነቅ የጣሊያን ኃይል የሰለጠኑ የበላይ ኋላ ቀር በሆኑ ላይ በማለት አወድሰውታል። ጄኔራል ባትረሚም በንግግሩ ላይ በጥቅምት ወር ጦር ይኖረናል፣ እኛም የሰለጠነውን 10,000 ጦር ከ20 እስከ 30,000 የሚደርሰውን ያልሰለጠነ የኢትዮጵያ ጦር በቀላሉ እናሸንፈዋለን፣ የኢትዮጵያ ንጉስ በቀፉ አድጎ ሮም ያመጣዋል ሲል በኩራት ተናገረ። በቀኝ ግዛት በመስፋፋት ምኞት ህልም የሰከረው ፓርላማም ንግግሩን ከሰማ በኋላ የጄኔራሉ ዓላማ እንዲሳካለት ለ1,000 ተጨማሪ ወታደር መቅጠሪያ በጀት አጸደቀ። ጄኔራል ባትሬሪም በሴፕቴምበር 26 ቀን 1895 ተመልሶ ምጽዋ ገባ።